ናይደር ግርዝራጅ ናይ ተማራህ ጉዳይ ተወዲው ምንድን ግዲ ማዚ አካፋው ለምንድን ይያዘው ክላሽንኮፍ ይዘ እንደገና አካፋ ማያዝ ግን ምን ማለት ነው በቃ ትግራይ ክልል ውስጥ ሰውን መማረክ አቁመናል ነው ደፍተን እንቀብረዋለን ነው ወይስ የማረከቻቸው ሰዎች እኮ እየወጡ እኮ ዋ ፈነዱባት እኮ አሁንማ በቃ በቃ እንቀትላለን እንቆብራለን ነው ነገሩ አንተ ግን ይሄ ወታደር ናይ መቀለ ብቻ ነው ወይስ ናይ እንዴ ዋ ሰውዬ አገራችን ጦር ኃይሎች ሊጀመር ነው እንዴ እጓይ ናይ ፌደራል ወታደሮች እኮ ሬንጀራቸውን ከቀየሩ ወዲህ እኮ በቃ ስቅሎ እኮ ዝም ብሎ እኮ ጭፈራው ነው አልኩ ናይ ትግራይ ወታደር መሳሪያ በዛ ላይ አካፋ ዋ እናንተ ሰዎች ምንድን ነው እነዚህ መቀሌዎች ምን ሐስባቸው ነው እንግዲህ ቁጭ ብለህ ማየት ነው መጨረሻሽን ማየት ነው እንግዲህ ፌስቡክ ላይ ምናምን ነገር አለውኝ እንም አልጠፋም እናንተም አትጥፉ መጨረሻ አይቻ ግን ለሁለት ተከፈለቻ ማሻላ ናይ ኦሮሞ ነፃ አውጪ ግንባር ዋይ በሐባር ውይ ቄሮ ለዘላለም ይኑር አሜን በይ ቄሮ ለዘላለም ይኑር አሜን ቄሮ ለዘላለም ይኑር አሜን ቄሮ ለዘላለም ይኑር አንድ ነገር ልንገርሽ ማማይ ቄሮ አገር ሲገባ ጆዋር መሐመድ ሲገባ ኦነጎች በኦሮሚያ በኩል ገቡ ማሻአላ ተባረከላ እስከ ክላሽንኮፋቸው እሺ ታማኝ በየነ አዲስ አበባ ሲገባ ኦነግ በሁማራ ጉንቦት ሰባት በሁማራ በኩል ገባ አልሐምዱሊላህ ረቢል ዓለሚን አብይ ስልጣን ላይ ሲወጣ የኢትዮጵያ ህዝብ ወጣ እኔ ግን ጨንቆኛል ኢትዮጵያ ትሸጥና ድርሻዬን ይሰጠኝ አንድ 500,000 ዶላር ድርሻዬን ይራሴ እኔ አልፈልጋትም እሷን አገር ካናዳ ሄጄ ቀማለሁ እንዴ ተባላችሁባት እኮ አንቺም የኔ ነው እሱም የኔ ነው አልፈልግም እኔ ድርሻዬን 500,000 ዶላር ሰጡኝ ካናዳ ሄጄ ቀማለሁ እናንተ እዛው ኑሩባት በቃ የኔናት እያላችሁ እንዴ ጨነቀኝ እኔ ደሃ ልጅ ነኝ መቃም ያፈልጋለሁ እማማ ኢትዮጵያ ተሽጣ ድርሻዬ ድረሰኝ ደግሞ ኢትዮጵያ አላቅም እኔ ኦሮሞም አላቅም አማራ አላቅም ተሽጣ ድርሻዬ ድረሰኝ ነው በቃ ምስራቅ ይሄንን ነገር አስተላልፊልኝ ለሚከበው አካል በቃ ገዥም ቢታጣ በሆነ በርካሽ ዋጋ ተሽጣ እኔ ደሞዝ የራሴን ንብረቴን ድርሻዬን እጣ ፈንታዬን እፈልጋለሁ ግን እዚህ ጋር ደግሞ አንድ ጥያቄ ልጠይቅሽ ማማዬ አንድ ጥያቄ ቄሮ በቤት በኩል ነበር ወደ ኢትዮጵያ የገባው ማን ቄሮ ኦነግ ማለት ኦነግ ኦነግ እኮ ድሮ ማገር ቤት ነው ያለው እኮ ቤት ነው የገባው ግን ወደ ከተማ የገባው ቤት ነው ከተማ ምን ማለት ነው ኦነግ ማለት አሁን ግንቦት ሰባት ሲገባ በሁመራ በኩል ነው የገባው ኦነግ ቤት በኩል ገባ አሚን ኦነግ በዚህ ገባ አልልህም ኦነግ ሰልጥኖ ድሮ ማገር ውስጥ ነው ያለው ጫካ ውስጥ ነው ያለው እኮ ግን ኦነግ ሲገባ ክላሽንኮፉን ይዞ ነው የገባው ክላሽ ሙሉ ትጥቁን ነው ያለው ሙሉ ትጥቁን ሙሉ ትጥቁን ኦነጎች ግንቦት ሰባት ማን ቀምቷቸው ነው ባዶቻቸውን ሻንጣ ይዘው የገቡት ያንተኛ ያወሩ ነው ኮኛ ማናቀውን ቋንቋ አይታል እንዴ ከንዱ ከንዱ ሸራ እዋ ቄሮ ለዘላለም ይንበር ቄሮ ለዘላለም ይንበር የኢትዮጵያ መግባቢያ ቋንቋ ኦሮመኛ ይሁን ሃሌሉያ ሃሌሉያ ኢትዮጵያን ወድም አንተ ትሸጥ እያልክ ነው እኔ ኢትዮጵያን አልወድም ታዲያ አንተ የደጫ ትበላበታል እኔ ደግሞ ምን ላድርገት 5000 እንድሻለሁ እኔ እማማ ኢትዮጵያ ሀገር የተሽጣ ድርሻዬን ይዤ ቀንጠስ እናንተ እንደፈለጋችሁ ካናዳ ኮመት አሜሪካና ካናዳ ተመበታሉ ማማዬ ብሩ ካለ ምንም ችግር የለም ይቃምበታል እዚህ ሳውዲ ተመበታሉ ድርሻዬን እንኳን ቢሄ ብትሄድ ቆንጆ ነው የምታገኘው እንደውም እንተክላለን በዛም እንተክላለን ያቺ አቧራ የመሰለች ሀገር በስማም በወልድ ሰው ሁሉ ተባላባት እኮ ምን አላት እንዲህ ንቁር የሌላት ምንም ያገርኩ የላት ይሄ ምን ማለት ነው? ታዳስ ወርቅ አላት ይላሉ ነው ያልሰማው። እሱ ሽጣው ድርሻዬን እዚሁ ሳውዲ አረቢያ እንዳለው በወስተሩን የሚያድርሱልኝ እናቴ። እናልሽ ለዚህ እናንተ ታጋዮች ናችሁ እኔ ደግሞ ተከላካይ ነኝ። ገባሽ አይደል? ግን ኢትዮጵያውን እየደበረችኝ ነው በጣም አስጠላችኝ። ማቃለች። ረ በስማ ምን ሆነሽ?
ያ ግንቦት ነኝ ብሎ ይገባል ያ የካቲት ነኝ ይልሻል ያ ብየሮን መጋቢት አለ ቋግም ያለ እንዲ ምንድነው እናቲ 12 ወር ባንዴ ቆጠራራ እንዲ ታገሩ እግዚኦ ሀረኒ ክርስቶስ አረ ዳቢሎስ እኔ ክርስቶስን ማልጠራም ለኢትዮጵያ ዳቢሎስ ወይ አንድ በላፍችን አገር አማኝም አለልሽ አረ ብዙ ነው ጇርም አለ እግዚአብሔር ይመስገን አባላቦና አንተ ግን ታማኝ እንደዚህ ያላቦ ምን ሆኖ ነው ሲሮት ነበር ታመንጃይዙ ይሄ ሸፋፋ ለማማ ኢትዮጵያ ሳይሰግድላት እናቴ ተሙት አሜሪካ ጋር ሲደፋል ነበር እንዴ እማማ ኢትዮጵያ ምን አረገችው ለምለም መሬት ላይ አንድ የብጭንቅላቱ ተቀልብ ቤተክርስቲያን ሄዶ ነው የሚሰግደው አዳራሽ ላይ ሲሰግድ ነበር አሁን ቤተክርስቲያን ላይ ሄዶ ይሰግዳል እንደው ነው አይደል ታው እንጂ ቦሌ ገብቶ ሰግዷል አረተሳጣው እንዴ ቤተክርስቲያን ሄዶ ሲሰግዳ ይሁት እኮ ዋሽንግተን አሜሪካ ላይ አዳራሽ ላይ እንዳልሰገደ እግዚአብሔር ለዚህ ያበቃው ተመስገን ጌታ ለማንኛውም የኔ ቆንጆ ብዙ አወራለሁኝ ብዙ እናገራለሁኝ አንቺም እዚህ መና ተካተሻል አለሽና